የሴትን ልጅ ልብ ለማሸነፍ እነዚህን አድርግ። አሁን ከዚህ ቀጥሎ የምነግርህ በጣም ከባድ ሚስጥር ነው፣ የእኛ የሴቶች ሚስጥር። እነሱን የምታደርግ ከሆነ እስከ መጨረሻው በደንብ ከተከታተልከኝና ወደ ተግባር ከገባ የወደድካት ያፈቀርካትን ሴት ልብ ማሸነፍ ትችላለህ ማለት ነው። ከአንተ የሚጠበቀው ቪዲዮን ላይክ ማድረግና መከታተል። አብራችሁን ቆዩ። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም በሌላ ቆንጆ በሆነ ቪዲዮ ተመልሼ መጥቻለሁ። እያበረታታችሁኝ ሰብስክራይብ እያደረጋችሁ ስለሆነ በጣም አድርጌ አመሰግናለሁ። ስለዚህ አሁን በቀጥታ የምናልፈው የሴትን ልጅ ልብ የምታሸንፍበትን ሚስጥር ወደ መዘርዘር ነው። ዛሬ ከባድ ሚስጥር ነው የምነግራችሁ እንዳልኳችሁ። አንደኛ ጠንካራ ሰራተኛ መሆን ነው። እኛ ሴቶች ጠንካራ ሰራተኛ የሆነ ራሱን ለመለወጥ የሚሞክር የሚጥር የሚለፋ አላማ ያለው ወንድ በጣም እንወዳለን። የሆነበት ምክንያት ደግሞ የወደፊት ኑሯችን ስለሚያሳስበን ነው። ወደፊት አብረነው የምንሆነው በትዳር የምንጣመረው ሰው ምን አይነት ሰው እንደሆነ በጣም ያሳስበናል። ስለዚህ ሰነፍ ከሆነ በስራው የማይለፋ የማይጥር አይነት ሰው ከሆነ ያሳስበናል፣ ወደኋላ እንላለን። ስለዚህ አንተ በስራ ጠንካራ ሰራተኛ ከሆንክ፣ አላማ ካለ፣ ያንን አላማህን ለማሳካት የምትጥር ጎበዝ ከሆንክ አንደኛው ሚስጥር ነው። እኛ ሴቶች በእንደዚህ አይነት ወንድ በጣም እንሸነፋለን። ስለዚህ በስራ ላይ ጠንካራ ሁን። ነገ የተሻለ ሰው ለመሆን ከትላንት የተሻለ ሰው ለመሆን ሞክር። ይሄ በጣም ትልቅ ኳሊቲ ነው። እኛ ሴቶች በእንደዚህ አይነት ወንድ በጣም እንማረካለን፣ በፍቅርም እንሸነፍለታለን ማለት ነው። ስለዚህ የመጀመሪያው ሚስጥር ይህን ይመስላል። በስራ ላይ ጠንካራ ሰራተኛ ሁን፣ አላማ ደግሞ ይኑርህ። ያንን አላማህን ለማሳካት የምትጥር የምትለፋ ሰው ሁን። ሁለተኛ ስጦታ መስጠት። ያው እኛ ሴቶች ስጦታ በቃ እንወዳለን አይደለ? በተለያዩ ጊዜያቶች የተለያዩ ወቅቶችን እየጠበቅ ልደት ሊሆን ይችላል፣ በዓላት ሊሆኑ ይችላሉ፣ ብቻ የሆኑ ገጠመኞችን እየጠበቅ ዝም ብሎ ቀንም ሊሆን ይችላል፣ የሆነ እንደ አጋጣሚ ያገኘኸው እቃ ኖሮ ድንገት፣ እንደዚህ አይነት ነገሮች ሊሆን ይችላል። ብቻ የሆነ ሰበብ ፈልገን ስጦታዎችን መስጠት እኛ ሴቶች በጣም እንወዳለን። ስጦታ የሚሰጠንን ወንድ በጣም እንወዳለን። ይህን ስል ግን ስጦታው ትልቅ መሆን አለበት እንዲህ መሆን አለበት አይደለም። ስጦታ ሲሰጠን በዛ ሰው ውስጥ እንዳለን እንደታሰብን ነው የሚሰማን፣ እና ያ ደግሞ ጥሩ የሆነ ስሜት እንዲሰማን ያደርገናል። እንወደዋለን ያንን ስሜት ማለት ነው። ስለዚህ ስጦታ ስትሰጣት ኦኬ አስቦኛል ማለት ነው፣ ለእኔ እንደዚህ ተጨንቆ ሄዶ ይህን ገዝቶ ሊመጣ የሚለው ነገር በጣም ጥሩ የሆነ ስሜት እንዲሰማት ያደርጋል። ስለዚህ ስጦታዎችን መስጠት ምን ትጠብቃለህ? አጋጣሚዎችን ተጠቀም። ልደት ሊሆን ይችላል እንዳልኩት፣ ምንም ዝም ብሎ ቀንም ሊሆን ይችላል። የሆነ ነገር አግኝተህ ስትሰጣት በጣም ነው ደስ የሚላት። ስለዚህ እዚህ ላይ ወንዶች ሲሪየስ ሁኑ። አብዛኞቻችሁ እንደማትወዱ አውቃለሁ፣ ብዙ ልምድ የላችሁም ስጦታ መስጠት አይደለ? እስኪ ኮሜንት ላይ ሀሳባችሁን ጻፉልኝ። ምን ትላላችሁ ወንዶች? ስጦታ መስጠት ትወዳላችሁ? ምንድን ነው እናንተ ጋር ያለው ልምድ? ኮሜንት ላይ ጻፉልኝ። ሶስተኛ መንከባከብ። እኛ ሴቶች እንክብካቤ በጣም ነው የምንወደው። በቃ በጣም እንድትንከባከቡን እንፈልጋለን። ይህን ስል ግን የውሸት በቃ አለ አይደለ? ይህ ፍቅር ሲይዝ መጀመሪያ የሚደረግ እንክብካቤ በቃ መሬቱ አይንካሽ ምናምን አይነት እንክብካቤ፣ ይሄ በጣም የተጋነነ እሱን ማለት አይደለም። እሱም የራሱ የሆነ ችግር ስላለው ማለት ነው። ሄዱ ሄዱ ያን ማድረግ ሳትችሉ ስትቀሩ የጸብ መንስኤ ስለሚሆን እንደዛ ማለት ሳይሆን፣ ግን በልኩ በመጠኑ እንክብካቤ በጣም እንወዳለን እንፈልጋለን። በቃ እንድትንከባከቡን በጣም እንፈልጋለን። ስለዚህ ሌላኛው ሚስጥር እንክብካቤ ነው፣ መንከባከብ ነው። በቻልከው ሁሉ በቃ ይሄ ይገባታል በምትለው ሁሉ ተንከባከባት። ይህን ደግሞ እያየክ እሷ የምትሰጥህን ፊድባክ ደግሞ እያየክ የሆነ ነገር አድርገህላት ደስ ሲላት ያንን በማስቀጠል ሊሆን ይችላል። ምክንያቱም እንክብካቤ ከየሰው ስለሚለያይ ማለት ነው። ከአንዱ ሴት አንዱ ሴት እንደተንከባከብኳት ፊል የምታደርግበት መንገድ ስለሚለያይ እዛው ራስ እያየህ የምትመርጠው ይሆናል ማለት ነው። ስለዚህ መንከባከብ በጣም ወሳኝ ነገር ነው ወንዶችዬ፣ ተንከባከቡ። አራተኛ በቻልከው ሁሉ ማሳቅ። ሌላው እኛ ሴቶች የምንወደው ነገር ደግሞ መሳቅ ነው። በቃ ከወደድናቸው ካፈቀርናቸው ጋር መሳቅ ደስ ይለናል። ስለዚህ ሴትን ልጅ ልብ ማሸነፍ የምትፈልግ ከሆነ የግድ ማሳቅ ይኖርብሃል። እንዴት ነው የግድ ኮሜዲያን መሆን አለብኝ ወይ እንዳትሉ ደግሞ በቻላችሁት ሁሉ በቃ የሰማችሁትን ቀልድ አምጥታችሁ ነግራችሁም ሊሆን ይችላል። እዛው ቦታው ላይ ባለው ነገር ሳቅን የሚፈጥሩ ነገሮችን በማድረግ ሊሆን ይችላል። ብቻ ማሳቄ ግድ ነው። ከአንተ ጋር ስትሆን ሊደብራት አይገባም። ከአንተ ጋር ስትሆን መሳቅ መጫወት አለባት። ይህን ደግሞ ትወዷለች። አብረሃት ስትሆን የምታስቃት ከሆነ ነገ አንተ ጋር መምጣት ትፈልጋለች። ትዝ ይላታል፣ ያሳካት ነገር ትዝ ይላታል። በቃ አንተን ቶሎ ቶሎ ማግኘት ትፈልጋለች። ስለዚህ ማሳቁ እንዳይረሳ ቶሎ ብለህ ቀልዶችን እየሰማ ሊሆን ይችላል። ብቻ እሷን ለማሳቅ ደፋ ቀና ማለት ይኖርብሃል። ይህንን ስል ግን ቀልዱ ላይ በጣም አተኩረህ ቁም ነገሩን እንዳትረሳ።
በቃ ለሳቅ ለጨዋታ ብቻ የምትፈልግህ አይነት ሰው ደግሞ እንዳትሆን። ምክንያቱም ቁም ነገሩ ደግሞ የግድ ነው። ወደፊት አብራችሁ ስትሆኑ ለጊዜው ለሳቅ ለጨዋታ ልትመርጥ ትችላለች፣ ነገ የሚባል ነገር ደግሞ አለ። ስለዚህ እሱ ላይ በደንብ ማስተዋል ይኖርብሃል፣ ማመጣጠን ይኖርብሃል። ቁም ነገሩን ከሳቅ ጨዋታው ጋር የግድ ማመጣጠን ይኖርብሃል። አለበለዚያ አንተ ጋር የምትመጣው ለመሳቅ ለመጫወት ነው እንጂ ሌላ ነገር አይታያትም ማለት ነው። ስለዚህ ማመጣጠኑ ላይ ጎበዝ መሆን ይኖርብሃል። አምስተኛ፣ ራስህን ሁን። የሌለህን ነገር አለኝ አትበል። ያልሆን ከሆን ደግሞ ማንነት ነኝ አትበል። ይህንን የምታደርግ ከሆነ ትልቅ ችግር ውስጥ ነው የምትገባው። አንደኛ የውሸት ማንነት እየተላበስክ ነው። ያን ማድረግህ ደግሞ ለራስህ ሰላም አይሰጥህም። ማለት አንዳንድ ጊዜ የሆነ የሌላችሁ ነገር አለኝ ብላችሁ አይረብሻችሁ? አይምሯችሁ ይሞግታችኋል። ከዛ ደግሞ ከእርሷ ጋር ያለህን ሪሌሽንሽፕ ደግሞ የሚያመሰቃቅል ነገር ነው የሚሆነው። ማለት ውሸት እንግዲህ ተደብቆ አይቀርም አይደለ? የሆነ ቀን ላይ መውጣቱ አይቀርም። የዛን ጊዜ እሷን ታጣታለህ ማለት ነው። ስለዚህ ራስህን ሁን በቃ። የእውነት እንድትወድ እንድታፈቅር የምትፈልግ ከሆነ የውሸት ማንነትን አትላበስ። ራስህን ሁን በቃ። ፈታ ብለህ ከነ ስህተቶች ከነ ችግሮች ራስህን ሁን። ራስህን ሆነ የተቀበለች ሴት ናት ትክክለኛ ሴት፣ እውነተኛ ሴት፣ እውነተኛ አፍቃሪ ሴት ያቺ ሴት ናት። በፌክ ማንነት የተቀበለች ሴት ትክክለኛ ሴት አይደለችም። ስለዚህ እባክህ ራስህን ሁን። የሌለህን ነገር አለኝ አትበል። ያልሆን ከሆን ደግሞ ሆኛለሁ አትበል። የውሸት ታሪክ አትጻፍ። ራስህን ሁን። ራስህን ሆነ እንድትቀበል ነው ማድረግ ያለብህ። ትልቁም ነገር እሱ ነው። ራስህን ሆነ ማንነትን አክሰፕት አድርገህ እንድትቀበል ማድረግ ነው። ሲጀመር የራስህ ያልሆነ ታሪክን የምትጽፉ አንተ ራስህን ስላልተቀበልክ ነው። በማንነት ስለምታፍር ነው፣ ስለማትወደው ነው። ስለዚህ አንተ ያልወደድከው ማንነት ማን እንዲወድልህ ትፈልጋለህ? ማንም አይወድልህም። ስለዚህ መጀመሪያ ራስህ ማንነትን ውደድ፣ ማንነትን ተቀበል እና አትዋሽ። ያሌለህን ነገር አለኝ ምናምን አትበል። ስለዚህ ራስን ተቀበል። ያን የወደድከውን አንተ የተቀበልከውን ማንነት እሷም እንድትቀበልልህ ማድረግ ነው ትልቁ ነገር። እውነተኛዋ ሴት በዛ መልኩ ነው የምትመጣው እንጂ በውሸት ታሪክ አትመጣም። ስድስተኛ ላይ ደርሰናል። ስድስተኛው እንግዲህ አድንቃት ነው። እኛ ሴቶች በቃ አድናቆት በጣም እንወዳለን። ስታደንቁን ውላችሁ ብታድሩ እናንተ ይሰለቻችኋል እንጂ እኛ በቃ አንልም። ደስ ነው የሚለን በቃ ሁል ጊዜ ማለት ነው። ይህን ስል ሁል ጊዜ ነው በቃ በየቀኑ ብታደንቃት አይሰለቻትም። ስለዚህ የምትወዳትን ልጅ ማሸነፍ የምትፈልግ ከሆነ ሴት ልጅን ማሸነፍ የምትፈልግ ከሆነ በፍቅር የምታደንቅ ሰው መሆን አለብህ። አድናቆት በጣም እንድንሸነፍ ያደርገናል። በቃ ዛሬ ስትመጣ እንዴት ነው ያማረብሽ፣ ጸጉርሽ እንዴት ነው የሚያምረው፣ አለባበስሽ እንዴት ነው። በቃ በየቀኑ የሆነ ነገር እየፈለግ በነገራችን ላይ ከፈለግክ ደግሞ አታጣም፣ የሚደነቅ ነገር አታጣም። ለማድነቅ ዝግጁ ከሆንክ የሚደነቅ ነገር አይጠፋም። ስለዚህ ሁልጊዜ የሆነ ነገር እየፈለግ አድንቃት። ለውጡን በደንብ ታየዋለህ። አድናቆት በጣም ነው የምንወደው እኛ ሴቶች። ስለዚህ የምትወዳትን ልጅ ለማሸነፍ ሴትን ልጅ ልብ ለማሸነፍ የምትፈልግ ከሆነ ማድነቅ የግድ የግድ ይላል ማለት ነው። በመጨረሻ አትቸኩል። በቃ ወንዶች ግን ለምንድን ነው የምትቸኩሉት? እስኪ ምላሹን ጻፉልኝ፣ እውነት ኮሜንት ላይ ጻፉልኝ። አብዛኞቻችሁ ወንዶች ትቸኩላላችሁ። የፍቅር ግንኙነት በቃ በጣም አሪፍ የሚሆነው እራሱ ፍሎ ሲያደርግ ነው። በቃ እየተግባባችሁ እያወራችሁ እየተነጋገራችሁ ሄዳችሁ በቃ የሆነ ጊዜ ላይ ሲቀየር ነው ደስ የሚለው፣ በደንብ ተግባብታችሁ ተዋውቃችሁ። ግን በዛ መሀል ትመጡና የሆነ ውሃ ትቸልሱበት አላችሁ፣ ጥሩ እየሄደ ያለውን ማለት ነው ትቸኩላላችሁ። እኛ ሴቶች ደግሞ የሚቸኩል ወንድ በፍጹም አንወድም። የሆነ ነገራችሁ ተመችቶን ራሱ ማለት ነው ስትቸኩሉ ያ የተመቸን ነገር ሁሉ ነው የምታጣፉት። በቃ መቸኮል በጣም ዋጋ ያስከፍላል። ስለዚህ አትቸኩሉ፣ ትክክለኛ ጊዜን ምረጡ። ስለዚህ ሴትን ልጅ ልብ ማሸነፍ የምትፈልግ ከሆነ መቸኮል የለብህም። ተረጋጋ፣ በደንብ ተረጋጋ፣ ጊዜ ውሰድ እሷን ለማወቅ፣ እሷም ደግሞ እንድታውቅ እንድትወድ በቃ ጊዜ ስጣት። ምንም የሚያጣድፍ ነገር እኮ የለም አይደለ? መተዋወቅ፣ ጓደኝነትን መፍጠር፣ ስለአንተ በደንብ እንድታውቅ መሞከር፣ ስለ እሷ የበለጠ ለማወቅ መሞከር፣ እነዚህን ነገሮች ማድረግ ነው እንጂ መቸኮል የለብህም። ስለዚህ ተረጋጋ፣ ይሄ በጣም ወሳኝ ነው። እነዚህን አሁን የዘረዘርኳቸውን ነገሮች ሁሉ አድርገህ የምትቸኩል ከሆነ ለውጥ አይኖረውም ማለት ነው። ስለዚህ መረጋጋት የግድ ግድ ይኖርብሃል። እነዚህ ነገሮች ካደረግ እመነኝ የሴትን ልጅ ልብ ማሸነፍ ትችላለህ። ለውጡን በደንብ አድርገህ ማየት ትችላለህ። እስካሁን ድረስ አብራችሁኝ ስለቆያችሁ በጣም አድርጌ አመሰግናለሁ። ቪዲዮን ላይክ ማድረግ አትርሱ። ኮሜንት ላይ ደግሞ ሀሳባችሁን ጻፉልኝ። የጠየኳችሁም ጥያቄ እንዳይረሳ መልሱን ጻፉልኝ። በቀጣይም በሌላ ቆንጆ ቪዲዮ እንገናኛለን። እስከዛ ሰላም ቆዩልኝ።